ከረኛችን ከክርስቶስ ርቀናል የሚበላን ብዙ ነው። በመገለጫው አንጫጫ በመገለጫው አንጫጫ በዘንዶ አንጩ ወደ ዘንዶ ለምን ሄድን በሉ። ለሀገር መደፈር ለቤተ ክርስቲያን መደፈር ከውጭ መስላችኋል? ምክንያቱ ከውጭ መስላችኋል? አንፈርድበትም። አባታችን ቅዱስ ጴጥሮስ የመከራውን ዘግናኝነት የምናይበት ነው። ይሄ ክደት ህዝብም እንደመሩት አይደለም፣ መከተል ነው። ልክ ነው ልክ አይደለም የማጣራት ልምድ ያን ጊዜ ጀምሮ የለም። በራስ ሰው አብሮ በበላ አብሮ በጠጣ ሶስት ዓመት ከሶስት ወር አብሮ በኖረው በይሁዳ እየተመሩ የጴጥሮስን ፈሪነት ብቻ አይደለም የሚያሳየው፣ መከራው እንዴት ዘግናኝ እንደነበረ የሚያሳየ የተቀመጠባት አህያ እንኳ አፈር አትነካም ሲል የነበረ ህዝብ ተገልብጦ አርብ እሱንም ገፈፍ። ከገሊላ ጀምሮ እስከዚህ ድረስ ህዝቡን ያውካል አሉት። ማስተማሩን፣ ማዳኑን፣ መፈወሱን፣ መመገቡን ማወክ አሉት። ያ የሰው ዘር ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በስጋሁ። ስለ ኃጢአታችን እርሱ ራሱ በስጋው በመስቀል ላይ ተሰቀለ። የሐዋርያው የቅዱስ ጴጥሮስ መልእክት አንደኛ ምዕራፍ 2 ከቁጥር 24 ላይ የምናገኘው ቃል ነው። በቅድሚያ መጋቤ ሐዲስ ለማ የአዲስ አበባ ሀገረ ስብከት ካህናት አስተዳደር ዋና ክፍል ኃላፊ መላከ ሰላም አምደ ወርቅ ደሴ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን የአድባራት አስተዳዳሪዎች፣ መምህራነ ወንጌል፣ ያሬዳውያን ምሁራን፣ የሰንበት ትምህርት ቤት ወጣቶች፣ ዘማሪያንና ዘማሪያት፣ አምላካችን መድኃኔ ዓለም በልዩ አጠራሩ ጠርቶ በአሁኑ ሰዓት ነገረ መስቀሉን እንድታስቡ ስለ እኛ የተከፈለውን ዋጋ እንድትረዱ በዚህ የቅድስና ስፍራ የሰበሰባችሁ ምእመናን አባቶቻችን፣ ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ ዕድሜ እየጨመረ ለዚህች ዕለት ሰዓት አብቅቶ እንዲህ በአንድ ላይ ሆነን ቃሉን እንድንሰማ ስሙንም እንድንጠራ ስለ ስሙም እንድንዘምር ያሰባሰበን የሁላችን አስገኝ ጠባቂና መጋቢ አምላካችን መድኃኒታችን ኢየሱስ ክርስቶስ በድጋሚ ይመስገን።
እስካሁን በነበረን የዝማሬ የትምህርት ክፍለ ጊዜ ከቅዱስ ያሬድ ባገኙት ዝማሬ፣ ከሐዋርያት ባገኙት ነገረ ድኅነት ሲያስተምሩን፣ ቀልባችንን ወደ እግዚአብሔር በመመለስ ሲያገለግሉ የቆዩትን ሁሉንም ባለስጦታዎች ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን፣ ለሁላችንም ያሰማን። ዛሬ ስለኛ አምላካችን መድኃኒታችን ኢየሱስ ክርስቶስ የሆነውን ሁሉ በትምህርትም በመዝሙርም ትናንትና ረፋዱ ጀምሮ እስካሁኗ ሰዓት በመምህራነ ወንጌል በያሬዳውያን ምሁራን ሲገለጽ ሲብራራ ቆይቷል። ያን የተብራራውን የተገለጸውን እንደ አጽንኦት እንድንሰጠው ከማሳየት በስተቀር አዲስ የምናገረው ነገር አይኖርም። ወበእንተ ኃጣ ውእነ ውእቱ ተሰቅለ ዲበ ዕፅ በስጋሁ፣ ስለ ኃጢአታችን እርሱ ራሱ። በደንብ አስተውላችሁ አዳምጡ። ስለ ኃጢአታችን መልአክ ተሰቀለ። ከነቢያት ቅዱሳን መካከል አንዱ ተሰቀለ አላለም። ስለ ኃጢአታችን እርሱ ራሱ። የሚገርም ነው። እርሱ ራሱ በስጋው በእንጨት ላይ ተሰቀለ። እንደው ይሄ ይበቃል እኮ። ብዙ ባንናገር እንደው የአረፍተ ነገር እኛ እነማን እንደሆን፣ እንዴት እንደተወደድን፣ እንዴት እንደተፈለግን፣ እንዴት እንደወደደን፣ እንዴት እንደፈለግን በቂ ነው የአረፍተ ነገር። ስለዚህ ክብሩ ይሄን ለማግኘት ይሄን አቶ ነበር ይሄን ለመውሰድ አላለ። ስለ ኃጢአታችን እርሱ ራሱ በመስቀል ላይ ተሰቀለ። እንኳን ደስ አላችሁ። አዎ አባታችን ቅዱስ ጴጥሮስ ያየውን የተረዳውን ለሌሎች የሰው ልጆች ለቀጣዩ ትውልድ ሲያስቀምጥ የተናገረው ነው። እርሱ ራሱ ስለ ኃጢአታችን በመስቀል ላይ ተሰቀለ። ይሄ ተሰቀለ የሚለው አንድ ግስ ነው። ተሰቀለ፣ በቃ ተሰቀለ አንድ ግስ ነው። ግን ሲብራራ መሰቀል ማለት ምን እንደሆነ ሲገለጽ፣ አቤት እንዴት ከባድ ነው! አቤት መስቀል ማለት እንዴት ነው ብለን አሰላስለን ተርጉመን አብራርተን አንጨርሰው። እንዲሁ በአንድ ግስ ተሰቀለ ማለት በጣም ቀላል ነገር ነው። ይሄን መናገር በጣም ቀላል ነው። ግን በዚህ ግስ በዚህ አባባል ክንውኑን ሁሉ ብናየው እንዴት ተወደድ፣ እንዴት ተፈለግ፣ እንዴት ወደደን፣ እንዴት ፈለገን የሚለውን አስበን ተናግረን አንጨርሰው።
በመስቀል ላይ በዚህ ቀን እንግዲህ 6 ሰዓት እየሆነ ነው። በዚህ ሰዓት አምላካችን ኢየሱስ ክርስቶስ መስቀሉ ብቻ አይደለም መስቀል የሚባለው እንዴት እንዳደረ ከሐሙስ ምሽት ጀምሮ ሰውን ለማዳን ሰውን ለማትረፍ ሲሆን ያደረውን ሁሉ سنናስበው እንዴ ሰው ዝንጉ ነው ያስብላል። እንደምታወቀው ሐሙስ ምሽት ላይ ከምሽቱ 1 ሰዓት እንዳባ ጊዮርጊስ ዘጋስጫ ጥናት ከምሽቱ 1 ሰዓት ላይ የደቀ መዛሙርቱ ንግር ዝቅ ብሎ መምህር ሆኖ ሳለ ጌታ ሆኖ ሳለ ያገልጋዮቹን የተማሪዎቹን ንግር አጥሯል። ከምሽቱ 2 ሰዓት ላይ ተስማተሉ እግራቸው የማጠቡ እንደ ጥምቀት ተቆጥሮላቸው ከመጣው ህብስት አንስቶ ለውጦ ይህ ስጋዬ ነው ህብስት አይደለም ብሉ፣ ከመጣው ወይን አንስቶ ይህ ነገ ስለብዙዎች ለኃጢአት ይቅርታ የሚፈሰው ደሜ ነው ጠጡ ብሎ ቅዱስ ስጋውን ክቡር ደሙን ለደቀ መዛሙርቱ አበላ አጠጣ። ከምሽቱ 3 ሰዓት ላይ ደቀ መዛሙርቱ እርሱ ሲሰቀል የሞት ልጆቹ ነው እንደማይቀሩ ስለ መንፈስ ቅዱስ መውረድ መንፈስ ቅዱስ እንዴት እንደሚረዳቸው እንዴት እንደሚመራቸው እንዴት እንደሚያስተምራቸው 3 ዓመት ከ3 ወር የተማሩትን እንዴት እንደሚያስታውሳቸው በሰፊው አስተምሯል። የዮሐንስ ወንጌል ምዕራፍ 14 ምዕራፍ 15 ምዕራፍ 16 እንደ ቅዱስ ዮሐንስ ዘገባ ከምሽቱ 3 ሰዓት ላይ ለደቀ መዛሙርቱ የተሰጠ ትምህርት ምክር ነው። ተከታተሉ። እንዴት አድሮ እንዴት ዋለ እንድንል ብዬ ነው ወደዚህ ውስጥ ገባ ማለት የፈለኩት። ከምሽቱ 4 ሰዓት ላይ የዮሐንስ ወንጌል ምዕራፍ 14 የምንለው ለደቀ መዛሙርቱ ስለ ደቀ መዛሙርቱ ዳግማ ያዳም ነውና መጸለዩን እናያለን። የዮሐንስ ወንጌል ምዕራፍ 17 ምዕራፉ ጠቅላላ ከምሽቱ ከሌሊቱን በለው ምዕራፍ 5 ሰዓት ላይ ስለ ራሱ አባት ሆይ ብትወድ ብትፈቅድ ይህች ጽዋ ከኔ ትለፍ እንደ ሰው ሰውኛው ያስብላል። ይሄ ጽዋ ማለት መከራው ሞት ብትወድ ከኔ ትለፍ ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን እኛ ለነን የሚገባን ሲያስተምረ የቱንም ያህል ፈተና ከባድ ቢሆንም እግዚአብሔር እኛን የሚያከብርበት ከሆነ ሌሎችም የሚጠቀሙበት ከሆነ የኛ ፈቃድ ሳይሆን ያንተ ፈቃድ ይሁን ብለን በእግዚአብሔር ፈቃድ የመጣውን ሁሉ መቀበል እንዳለብን ሲናገር ሲያስተምር ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን አለ። ከሌሊቱ 5 ሰዓት ላይ እንዲህ ሳይያርፍ እግር ያጠበ ስራተ ቁርባንን ያከናወነ ያስተማረ እየጸለየ ሌሊት 6 ሰዓት ሞላ ሳይያርፍ። ከሌሊቱ 6 ሰዓት ላይ በቤት ሰው በራስ ሰው በራስ ሰው እየተመሩ አይሁድ የአይሁድ ጭፍሮች መጡ። በራስ ሰው አብሮ በበላ አብሮ በጠጣ 3 ዓመት ከ3 ወር አብሮ በኖረው
በይሁዳ እየተመሩ መጡ። 6 ሰዓት ላይ ያዙት፣ ረገጡት፣ ጻፉት፣ ደበደቡት። መስቀል ይሄ ሁሉ ነው። መስቀል አርብ 6 ሰዓት ላይ የተሰቀለው ብቻ አይደለም መስቀል የሚባለው። ተደበደበ፣ ስለ ኃጢአታችን ተገረፈ፣ ስለ ኃጢአታችን ምራቅ ተተፋበት፣ ስለ ኃጢአታችን ከሌሊቱ 6 ሰዓት ተይዞ እየተጎተተ ወደ ጥንቱ ወደ ቀድሞው ሊቀ ካህናት ወደ ሃና ቤት እየተጎተተ ከሌሊቱ 7 ሰዓት ሄደ። በዚያም ተገረፈ፣ በዚያም ተሰደበ። ቅዱስ ጴጥሮስ ብዙ ነገር አየ፣ ዓይኑ አየ፣ ብዙ ነገር በጆሮው ሰማ። ሲሰደብ ሲረገም ጆሮው ሰማ፣ ሲረገጥ ሲደበደብ ምራቅ ሲተፋበት ዓይኖቹ አዩ። እኔ መታሰርም ቢሆን ካንተ ጋር እታሰራለሁ፣ ሞትም ቢሆን ካንተ ጋር እሞታለሁ፣ እኒህ ቢክዱህ እኔ አልክድህም ያለውን አቋሙን ለመለወጥ ተገደደ። መከራ ነውና የታየው ይዘገንናልና አንፈርድበትም። አባታችንን ቅዱስ ጴጥሮስን የመከራውን ዘግናኝነት የምናይበት ነው። ይሄ ክደት የመከራውን ከባድ መሆን የምናይበት ነው ምእመናን። እና እንዲት የሴት ጥበቃ አንተ ከእሱ ወገን አይደለህ ስትለው አላውቅም አለ። የመጀመሪያውን ክደት በሃና ቤት ነው የጀመረው። ከዚህ በኋላ ከሃና ቤት ተይዞ በሰዓቱ የአይሁድ ሊቀ ካህናት የነበረው ወደ ሰዶቃዊው ወደ ቀያፋ ተይዞ ሄደ። በዚያም ሲሰደድ፣ በዚያም ሲረገጥ፣ ምራቅ ሲተፋበት፣ ሲጸፋ ቆየ። ቅዱስ ጴጥሮስ ለሁለተኛም ለሶስተኛም ጊዜ አንተ ከሱ ወገን አይደለህ ተባለ። ፈጽሞ እንደማያውቀው ምሎ ተናገረ። አየ ቀን፣ አየ ፈተና። ከባድ አይደል? ትፈርዱበት እንፈርድበት ይሆናል። ይሄ የመከራው ከባድ ምን ያህል እንደሆነ ክብደቱን ነው የሚያሳየው። የጴጥሮስን ፈሪነት ብቻ አይደለም የሚያሳየው፣ መከራው እንዴት ዘግናኝ እንደነበረ የሚያሳይ ነው። እና ዶሮ ጮኸ፣ 3 ጊዜ ዶሮ ሳይጮህ ትክደኛለህ ያለው ተከናወነ። በንስሐ ድኗል። ግድ የለም እሱን እንተው እንግዲህ። እንዲህ ብሎ ነጋ። ወገኖቻችን ሲነጋ ከ72ቱ አርድእት አንዱ ቅዱስ ጴጥሮስ እንደተረከልን የሉቃስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ ስንመለከት እኒያ ሌሊት ሲያሰቃዩት ያደሩት የካህናት አለቆች፣ የአገር ሽማግሌዎች፣ አቤት ያ ዘመን፣ አቤት ያ ዘመን! አይገርምም? የካህናት አለቆች፣ የሕዝብ ሽማግሌዎች፣ በጣም ታላላቆቹ ያረጋጋሉ፣ ያስተውላሉ፣ ልጆች ቢያጠፉ እንኳ ተው ይላሉ የሚባሉት ክፍሎች አጠፉ። እና ቅዱስ ጳውሎስ ቅዱስ ሉቃስ ሲነግረን ሲነጋ ወተንስኡ ኩሎሙ በምልኦሙ ወወሰድዎ ኀበ ጲላጦስ፣ በነጋ ጊዜ እንደዛ ሲያሰቃዩት አድረው ወደ ጲላጦስ በሙሉ አንድ ሆነው ሳይለያዩ ይዘውት ሄዱ። ሳያርፍ እንደ ደከመው እንደ ተንገላታ ሳያርፍ እኛን ሊያሳርፍ ሳያርፍ እኛን ሊያሳርፍ እንደ ደከመው ወደ ጲላጦስ ተይዞ ተወሰደ። ወአሐዙ ያስተዋድዩዎ፣ ያሳጡት ይከሱት ጀመር፣ ያሳጡት ይከሱት ጀመር። ምን ብለው ይከሱት ይሆን? ምን ይሉት ይሆን? ወገኖቻችን
ሙት ሲያነሳ ነው የነበረው፣ ለምጽ ሲያነጻ ነው የነበረው፣ ህሙማንን ሲፈውስ ነው የነበረው፣ አጋንንትን ሲያሳድድ ነው የነበረው፣ ለተራቡት ህብስት መና እያበረከተ ነው ሲመግብ የነበረው። ምን አይነት ክስ ሊከሰስ ነው? ይህ መጋቢ፣ ይህ ጠባቂ፣ ይህ ሐኪም ምን ይባል ይሆን? ወገኖች፣ ሌላ ወንጀል አልነበረበት። ይህን በማድረጉ መጠላቱን፣ ይህን በማድረጉ ይህን የማይሰሩ ሰዎች ቀኑበት። ይሄ ነው ነጥቡ፣ ይሄ ብቻ ቀኑበት። በተለይ ወንጌላዊው ቅዱስ ዮሐንስ የአልዓዛርን መነሳት በተመለከተ ተርኮ ሲጨርስ ወብዙሃን እለመጹ እምአይሁድ ሀበ ማርታ ወማርያ ርእይዎሙ ዘገብረ እግዚእ ኢየሱስ አምኑ ቦቱ፣ በአልዓዛር ሞት ምክንያት ወደ ማርታ ወደ ማርያም ቤት መጥተው የነበሩ ከአይሁድ ብዙዎቹ ኢየሱስ ክርስቶስ ያደረገውን ድንቅ ነገር አይተው አመኑበት፣ ተከተሉት ይላል። አልዓዛር ውጣ ከመቃብር ብሎ ሲናገር፣ አልዓዛር በከፈን ጨርቅ ሰውነቱ እንደተጠቀለለ በከፈን ክሮች እጁ እግሩ እንደታሰረ ወጥቶ ሲቆም ያዩ ሰዎች አመኑበት። በዚህ ጊዜ ብዙዎቹ ሲያምኑበት፣ ጥቂቶቹ ከቢታንያ ተነስተው ወደ ኢየሩሳሌም በመሄድ ከሰሱት። ሁሉም ተከትሎታል። አይ ብቻችን ቀርተናል አሉ። የምሁራኑ ዘርፍ፣ የምሁራኑ ክፍል ፈሪሳውያኑ አንድ ላይ ሆኑና ህዝብ ጠሩ። የሚያደርገውን ለህዝቡ አቀረቡ። ይሄ ሰው ትልልቅ ስራ እየሰራ ነው፣ ድንቅ ስራ እየሰራ ነው፣ ታምር እያደረገ ነው፣ ብዙ ሰው እየተከተለው ነው። ዝም ብንል ወይ መጽኡ ሰብአ ሮሜ ወይ ነስኡነ ብሔረነ ወህዝበነኒ፣ ዝም ካል የሮም ሰዎች ይመጣሉ፣ ሀገራችንን ይወራሉ፣ ህዝባችንን ይማርካሉ። እንዴት እናደርጋሉት? ለህዝቡ ተጨንቀ ለህዝቡ ተጨንቀው ተመልከቱ። እንግዲህ ለህዝቡ በሚገባው መልኩ ነው። ይሄ ብዙ ህዝብ ሲከተለው፣ እስራኤል በቅኝ ግዛት ያለች ሀገር ናት፣ ገዥዎቹ ሮማውያን ናቸው። የሆነ ህዝብ የሚያሳምጽ ህዝብ የሚያስኮበልል ሰው ተነሳ ብለው አገራችንን ይወሩታል፣ ህዝብ ይጨርሱብናል። እና ህዝብ ከሚያልቅ ህዝብ ከሚጠፋ ያን ጊዜም አሁንም ሲታለል ይኖራል፣ ሲሸነገል ይኖራል። ምን ትላለህ ተባለ። ብድግ አለ። እንዲያውም የህዝቡ ድምፅ ሳይሰማ በጊዜው የካህናት አለቃ የነበረው ቀያፋ ተነሳና፣ እናንተ የምትሰጡት ሀሳብ ሁሉ ልክ አይደለም፣ አላወቃችሁም አለና፣ ህዝብ ሁሉ ከሚጠፋ ስለ ብዙ ህዝብ አንድ ሰው ብንገድልና ቢሞት ይሻላል፣ ስለዚህ እንግደለው አለ። አይ ጉድ! የካህናቱ አለቃ ያረጋጋል፣ ያስተውላል፣ ይመክራል፣ ወንጀል እንዳይፈጸም ያስተካክላል የተባለው ይህን ተናገረ። እዚህ በኋላ ህዝብማ እንደመሩት አይደለ፣ መከተል ነው። ልክ ነው ልክ አይደለም የማጣራት ልምድ ያን ጊዜ ጀምሮ የለም። አሁን ብቻ ይምሰላችሁ እየተገለበጠ መጣ እና ሆሳዕናም ደረሰ። ተከትሎ ወደ ኢየሩሳሌም ሲገባ ያ በተለይ የአልዓዛር መነሳት ትኩስ ዜና ነበር እና በጣም አገር በሚባል ደረጃ ሙሉ ህዝብ በሚባል ደረጃ አይደለም እሱ የተቀመጠባት አህያ እንኳ አፈር መንካት የለባትም ብሎ አነጠፈ ብዙ ህዝብ። የሚገርመው ያ የተቀመጠባት አህያ እንኳ አፈር አትነካም
ሲል የነበረ ህዝብ ተገልብጦ አርብ እሱንም ገፈፈ። አይጉድ! የሆሳይና ለአህያዋ ሲጨነቅ የነበረ ክርስቶስ ለተቀመጠባት አህያ አፈራት ነካም ብሎ ያስብ የነበረ ጨርቁን ከትከሻው እያወረደ ጋቢውን መጎናጸፊያውን ከትከሻው እያወረደ ሲያነጥፍ የነበረ ቅጠል እየበጠሰ ሲወዘጉዝ የነበረ ህዝብ በጥቂት ሰዎች ግልብጥ ብሎ አርብ እንኳን ለአህያ እግር ከገላው ከሰውነቱ ጨርቁን ገፈፈው። አይገርም? ክርስቶስ ተቀይሮ ነው ህዝቡ የተቀየረው? ክርስቶስስ ያው ክርስቶስ፣ አንተስ አንተ ክመ እንደተባለ፣ አንተስ ያው አንተ ነህ አትለወጥም እንደተባለ፣ ህዝቡ ግን በጥቂት ሰዎች ተቀየረ፣ ተለወጠ። ያ ያጨበጭብ የነበረ ህዝብ፣ ያ ይዘምር የነበረ ህዝብ ረጋሚ ሆነ፣ የሚረግም ሆነ። ለዚህ ይዘውት ሄዱ በሙሉ ህዝቡም ካህናቱ። አርብ ጧት ምን አሉት? ሲከሱት ረከብናሁ ለዝንቱ አሉ። ጲላጦስ ፊት ቀርበው ረከብናሁ ለዝንቱ እንዘ የአልዎሙ ለህዝብነ ወይ ከልኦሙ ይሃቡ ጸባይተ ለቄሳር ወይ ርእስ ይርሶ ክርስቶስሃ ንጉሠ እስራኤል። ጲላጦስ ይህን ሰው ህዝብ ሲያሳምጽ ለቄሳር ግብር እንዳይከፈል ራሱን የአይሁድ ንጉሥ የተቀባው አድርጎ አገኘ። ሰማችሁኝ? እንዲህ ብሎ በዚህ ተከሰሰ ነበር። ማክሰኞ ተጠይቆ የሰሙነ ሕማማት ማክሰኞ ተጠይቆ የቄሳርን ለቄሳር ስጡ ነው ያለው። ግን ማክሰኞ እንዲህ ብሎ የተናገረውን ሐሙስ አርብ በሐሰት ለቄሳር ግብር እንዳይከፈል ይከለክላል ብለው ከሰሱት። ህዝብ ያሳምጻል ብለው ከሰሱት ነበር። ግን አልነበረም። መቼም እንዲህ ሲባል የመሪ ጠባይ ነው፣ ልክም ነው። ጆሮውን ሰጠ ጲላጦስ። አዎ ጆሮውን ሰጠ። ይሁን፣ በእግዚአብሔር ፈቃድ ነው ዝናብ እየመጣ ያለው። እኛ ተናግረን ከምናስተምር እሱ የሚሰራው ስራ ያስተምራል። ትምህርት ተቋረጠ እንዳትሉ፣ ዝናቡ ሲዘንብ እንጨርሳለን እኛ እናቆማለን። ተቋረጠ ግን አይባልም። ያም ትምህርት ነው፣ ልብ ካል ነው። እኛን ሊያረሰርስ ነው ዝናቡ፣ ብናውቅ እኛን ሊመግብ ነው። መጋቢያችን ከእኛ ጋር መሆኑን መጋቢያችን ያልተለየን መሆኑን ማሳያ ነው። አጠቃልላለሁ። በዚህ መልኩ ወደ ጲላጦስ ተወሰደ፣ ሳያርፍ ማለት ነው። ሳያርፍ ጲላጦስ መረመረው። የአህዛብ ወገን ከአህዛብ መካከል የሆነው ጲላጦስ ከእስራኤል ተሽሎ አልቦ ዘረከብኩ አበሳ ላይለ ዝንቱ ብእሲ አለ። ተመልሶ የካህናቱን አለቆች የህዝቡን ሽማግሌዎች ሰበሰበና በዚህ ሰው በደል አላገኘሁበትም። ህዝብ ያሳምጻል ያላችሁት፣ ግብር እንዳይከፈል ይከለክላል ያላችሁት፣ ራሱን እኛን አስወግዶ የሚተካ ነው ብላችሁ ንጉሥ ያላችሁት አይደለም። እኔ በዚህ መንገድ ምንም አይነት መረጃ ማስረጅም አላገኘሁበትም አለ። ጮሁ፣ መልሰው ጮሁ። ከገሊላ ጀምሮ እስከዚህ ድረስ ህዝቡን ያውካል አሉት። ማስተማሩን፣ ማዳኑን፣ መፈወሱን፣ መመገቡን ማወክ አሉት። ያየ ሰው ዘር አየ ሰው ልጅ እንዴ ክፉ ነው! እናንተ ሰው ማለት እንዴት ክፉዎች ነን! በእነሱ አንጻር እኛንም እንይ። እንግዲህ ከእነሱ እንለያለን? ጠማሞች አይደለንም።
አዎ እንዲህ አሉት። እንዲያውም ገሊላ ሲነሳስ የገሊላው መሪ ሄሮድስ የዋለና ሄሮድስም ለበዓለ ፋሲካ መጥቶ ነበርና ወደ ሄሮድስ ሲለቀው ሄሮድስም መርምሮ ምንም አላገኘበት ተመለሰ። ወደ ሄሮድስም ላክ ነው እኛም መረመር ነው ምንም አላገኘንበትም። አልቦ ዘገብረ በዘይመውት በሚሞትበት ደረጃ በሚያስገድል ደረጃ የፈጸመው አንዳሽ በደል የለም አለ። በትውልድም በዜግነትም ከእስራኤል ውጭ የሆነው ጲላጦስ ተሽሎ ማለት እንዲህ አለ። የውስጥ ሰው የተባሉት ግን የቅርብ ሰው የተባሉት ግን ቤተኞቹ አጥላሉት። ለሀገር መደፈር ለቤተ ክርስቲያን መደፈር ከውጭ ይመስላችኋል? ምክንያቱ ከውጭ ይመስላችኋል? አገር ብትደፈር ቤተ ክርስቲያን ብትደፈር እንዲህ አይነት አስመሳይ ዜጋ ስለሚኖር ለክብሩ የማይኖር ስለሚኖር እንዲህ አድርገው አሰጡት። ለውጭ ሰው ሰጡት። ክርስቶስ ለአህዛብ አሳልፈው ሰጡት። ግን ጠንቀቅ ነበር ጲላጦስ። አሁንም ደግሞ ለማየት ሞከረ። አንድም ሁለትም ሶስትም ነገሩን ፈተሸ። ምንም በደል አልተገኘበት። ግን እማአዮኮ ለዝንቱ ኢኮን ከአርኮ ለቄሳር እስመ ኩሉ ዘያነግስ ርእሶ አላው የነጋሲ ውእቱ አሉት። ግን ይህን ከለቀከው አንተ የቄሳር ታማኝ ባለስልጣን አይደለህም፣ ወዳጅ አይደለህም ማለት ነው። በቃ አገር ጠብቅ ተብለህ ብትላክ እየጠበቅክ አይደለህም ማለት ነው አሉት። ልቡን ሰበሩት፣ ጮሁበት። እንደውም ደግሞ እባካችሁ በየበዓሉ አንዳንድ ሰው ህዝቡ በመረጠው መሰረት አንዳንድ እስረኛ ይለቀቃል፣ አንዳንድ እስረኛ ይለቀቃል። ከበርባንና ከኢየሱስ ማንን ልፍታላችሁ? ይልቁንስ በበዓል አንድ እስረኛ ይፈታላችኋል አላቸው። በርባን ማለት ቅዱስ ሉቃስ እንደነገረን ዘበቀት ለነፍስ ወበገቢረ ሀከክ በውስተ ሀገር ዘተሞቃ። በርባን ማለት በሀገር ላይ ብዙ ጊዜ ሁከት በማስነሳት ነፍስ በማጥፋት ወንጀል የተከሰሰና ተፈርዶበት የታሰረ ሰው ነው። ከዚህና ሰውን ከፈወሰው ለሰው ሰላም ከሰጠው ከክርስቶስ የትኛው ይፈታላችኋል? ማን ይሉለው? በርባን ይለቀቅ። ወሀየለ ቃሎም ወቃለ ሊቃነ ካህናት፣ የህዝቡም ጩኸት የካህናቱም ጩኸት በረታ። አይትቶ አሉ እንደው አስወግደው። ይሄ በዚህ ዘመን የምንሰማው ቋንቋ ነው። አስወግደው ማለት ግደለው ማለት ነው። ግደለው፣ ኢየሱስን ግደለው፣ በርባንን ፍታልን አሉት። በዚህ ሁኔታ ተላልፎ ተሰቀለ። መስቀል ላይ እንደ ብራና ተወጠረ። በምስማር ተቸነከረ። በእንጨት በክር አይደለም ክርስቶስ ከመስቀሉ ጋር የታሰረው፣ በመስቀል ነው የተሰፋ። በክንቻ በመስማር ነው የተሰፋው። በመስማር ነው ሰውነቱ የተያያዘው። ስለማን ስለማን ስለማን? ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ፣ ስለ ኃጢአታችን እርሱ ራሱ። ማንም አላዳነም። መልአክ አልመጣ፣ ነቢይ አልመጣ፣ አብርሃም አልተላከም። እርሱ ራሱ ለእኛ ቤዛ ሆነ። እንዴት ደስ ይላል! ደስ ይበላችሁ። እንዲህ ነው ልንል የምንችለው። ይህን ያህል እንወደዳለን፣ ይህን ያህል እንፈለጋለን፣ ይህን ያህል ሰው ክቡር ነው። ሰው በጠፋ ጊዜ፣ ሰው በተወሰደ ጊዜ በዲያብሎስ ሰውን ለመመለስ እንቁ አልተሰጠም፣ ወርቅ አልተከፈለም፣ ብር አልተከፈለም። የከበሩ ማዕድናት ለእኛ ዋጋ መሆን አይችሉም። ከኒ ሁሉ በላይ ነን እኛ። ለእኛ ዋጋ የሚሆነው የእግዚአብሔር ልጅ ብቻ ነው።
ለኛ ህይወት ዋጋ የሆነው ክርስቶስ ብቻ ነው። በመድር ላይ ያሉ ነገሮች ሁሉ ከኛ በታች ናቸው። ለኛ ዋጋ የሆኑ እኛ ላይ መጡ ነው። እኛ ክቡራን ነንና እኛ ከፍ ያልን ነንና እኛ ላልመጠሉ ወርቅ አልተከፈለም እንቁ አልተከፈለም። የከበሩ ማዕድናት በመድር ላይ ያሉ ላንተ ዋጋ ይሁኑ ተብለው አልተሰጡም። ወገን ለኔና ለናንተ ዋጋ ለሆነ ዋጋ የሆነው ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ደስ ይበላችሁ። አው ልብ በሉ። ይሄን ያህል የተከበርን ከሆን በዚህ ልክ ያሰምን ነው ወይ? ይሄ ዋጋ የተከፈለለት ሰውነታችን ጥንቃቄ እኮ ያስፈልጋል። እንዲህ ሲታሰብልን ልናውቅ እኮ ይገባል። የከበራችሁ ናችሁ እኮ ሲለን ነን ልንል እኮ ይገባል። ወገኖች ግን ዛሬ መልሰን አልጣልነውም። ይህን የከበረ ማንነታችንን በኃጢአት አላስገባነውም፣ አልጣልነውም፣ ወደ ኃጢአት አላወረድነውም። ተሰቀለልን። አባታችን ቅዱስ ጴጥሮስ ይሄን አለና በእርሱ ቁስል እናንተ ተፈወሳችሁ አለ። እውነት ነው። ሲደበደብ አድሯል፣ ተሰቅሏል፣ ስጋው ተቆርሷል፣ ደሙ ፈሷል። በዚህ ቁስል እነማን ተፈወሱ? እኛ ተፈወስ። ወይ እዚየኒ ግብኡ ሀበ ኖላዊ ክሙ ዋቃቢሃ ለነፍስክሙ። እንግዲህ አሁን ግን እንዲህ አይነት ዋጋ ተከፍሎላችኋልና እናንተ እንደ በጎች ትቅበዘበዙ የነበራችሁ ሁሉ ወደ ነፍሳችሁ እረኛና ጠባቂ ተመለሱ። ቁም ነገሩ ይሄ ነው። እንግዲህ ይሄን ያህል ቆስሎ ፈውሷችኋልና ፈዋሻችሁ ነውና ወደ ነፍስ እረኛችሁና ወደ ነፍስ ጠባቂያችሁ ተመለሱ። ይሄን ቁልፍ ነገርን ያዘው ወገኖች፣ እንመለስ ወደ ጠባቂያችን። ከረኛችን ወጥተናል ወገኖች፣ ከረኛችን አምልጠናል። ከረኛው ያመለጠ ህዝብ ደግሞ በተኩላ ይበላል። ከረኛው ያመለጠ በተኩላ እንደሚበላ ከጠባቂው ከእግዚአብሔር የተለየ ህዝብ ደግሞ በብዙ ነገር ይበላል። እየተበላን ምንድን ነው ምክንያቱ? ከጠባቂያችን ወጥተናል፣ ሸሽተናል፣ እርቀናል። ከረኛችን ከራቀ፣ ከክርስቶስ ከራቀ፣ ኢትዮጵያውያን እንበላለን፣ ኦርቶዶክሳውያን እንበላለን። ሌላ እንዳይመስላችሁ ያስበላል። ከረኛችን እርቀን፣ ከኛ ከረኛ ከኛ እረኛ ሸሽተን ነው። በጣም እርቀናል፣ በጣም ተለይተናል። ማን ነው ከረኛዬ ጋር ነኝ የሚለው? አፉን ሞልቶ ማን ነው እረኛዬን አልተለየሁትም የሚል? እሱ እየፈለግን እኛ አልሸሸነው፣ እሱ እየቀረበን እኛ አራቅነው። ስለዚህ ተበላን አለን መሰላችሁ? ተበላን። ያስበላን ማንም እንዳይመስላችሁ። መገለጫውን አትዩ፣ ጅራፉን አትዩ። ጅራፉን ማን ነው ያነሳ? ጅራፉ በምን ተነሳ የሚለው ነጥብ ላይ ነው ማስተዋል ያለው። ከረኛችን ከክርስቶስ ርቀናል። የሚበላን ብዙ ነው። አፉን ከፍቶ አሰፍስፎ የሚጠብቀን ብዙ ነው። ስለዚህ ወደ እረኛችን እንመለስ፣ ወደ አዳኛችን እንመለስ ወገኖች። ስለ እኛ ወደ ተሰቀለ ወደ ክርስቶስ እንመለስ። በእግር ብቻ ያይደለ፣ በሐሳብ እንመለስ፣ በልብ እንመለስ። እናስደስተው፣ እንታዘዘው፣ ከመስቀሉ ስር አንጥፋ፣ ከረኛችን አንጥፋ። የሚጠብቀን ጠብቀነው የምንበላው ጠብቆን የምንበላው በግ እኮ ነው ክርስቶስ ማለት፣ የእኛ እረኛ ማለት። እረኛ በጎቹን ይጠብቃል፣ ይበላቸዋል። ባለሀብት በጎችን ያረባል፣ ይጠብቃል፣ ይበላቸዋል። ክርስቶስ ግን ጠበቀን። እሱ አልበላንም፣ እኛ በላ ነው። ስጋዬን ብሉ ደሜን ጠጡ አለ። ይህ እረኛ የት ይገኛል ወገኖች?
ጠብቆ ተንከባክቦ ልብላችሁ ሳይሆን ብሉኝ የሚልረኛ የታለ? ወደ ነፍስ እረኛችሁ ወደ ነፍስ ጠባቂያችሁ ተመለሱ ስንል የኛ የነፍስ እረኛ የነፍስ ጠባቂ ክርስቶስ ጠብቆ ብሉኝ አለ። ይህን ተጠቀሙ ወገኖች፣ ይህን እንብላው ወገኖች። ጠብቆ የሚያበላን ጠብቆ ብሉኝ የሚለውን የማይነጥፈውን የማይቋረጠውን ስጋውን ደሙን ብሉ ጠጡ እያለ ነው እኮ። ይህን መጠቀም ስንችል፣ ይህን ስናውቅ ስንችል፣ ያን ጊዜ እኛ እንከበራለን። የሚያስከብረን ምስጢር ይሄ ብቻ ነው። ኢትዮጵያውያን በመገለጫው አንጫጫ፣ በመገለጫው አንጫጫ፣ በዘንዶ አንጩ። ወደ ዘንዶው ለምን ሄድን በሉ። ለምን ለተኩላ ተጋለጥን በሉ። ከረኛችን ተለይተን በዚህ ሁኔታ አምላካችን ኢየሱስ ክርስቶስ ተሰቀለ፣ ቆሰለ፣ ፈወሰን፣ ከተበተንበትም ሰበሰበን። ክብር ምስጋና ለእሱ ይሁን። ወስብሐት ለእግዚአብሔር።